ሰላም እንዴት ናችሁ? ሁሉ ሰላም ሁሉ ጤና። በዛሬ ቪዲዮ ማሳያችሁ በዚህ ቻናል አይተነው ማነቀው አዲስ ዌብሳይት ነው። ይሄ ዌብሳይት ብር ኦንላይን እንድናገኝ ይረዳናል። እንዴት እናገኛለን የሚለውን አሁን አብረን እናያለን። ወደ ዌብሳይቱ ከመሄዳችን በፊት ሰብስክራይብ አድርጉ፣ የደውል ምልክቱንም ተጫኑት። አዲስ ቪዲዮ ስለቅ ማሳወቂያ እንዲደርሳችሁ ብር ኦንላይን አሰራር ላይ። አሁን ወደ ዌብሳይቱ እንሄዳለን። ዌብሳይቱ ክራከን ይባላል። kraken.com ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ክራከን ይባላል። ሊንኩ ደግሞ kraken.com ይባላል። እንደምታዩት ዌብሳይቱ ይሄን ይመስላል። እንደምታዩት እዚህ ጋር ፊቸር አለው። እንደምታዩት ሴኩሪቲ አለ፣ ፊ ስትራክቸር አለ፣ ፕራይስ አለው። ለርን ታረጋላችሁ ስለ ዌብሳይቱ አጠቃቀሙን ምናምን። እንደምታዩት ባይ ክሪፕቶ ኤንድ ባይ ቢትኮይን ኤንድ ክሪፕቶ ይላል። እዚህ ላይ ክሪፕቶ እና ቢትኮይን የሚሸጥበት አፕሊኬሽን ነው ወይም ዌብሳይት ነው። እንደምታዩት ጌት ስታርትድ ብላችሁ ቢትኮይን ካላችሁ መሸጥ ትችላላችሁ፣ ወይም ደግሞ ሌሎች ክሪፕቶ ከረንሲ ካላችሁ እዚህ ላይ መጣችሁ መሸጥ ትችላላችሁ ማለት ነው። እንደምታዩት ኒው ቱ ቢትኮይን ኤንድ ክሪፕቶ ከረንሲ ኖ ፕሮብለም ብሎ እዚህ ጋር ስለ ክሪፕቶ ከረንሲ ማታውቁ ካላችሁ እዚህ ጋር ለርን አባውት ብላችሁ ማየት ትችላላችሁ። ምን እንደሆኑ ክሪፕቶ ከረንሲ እና ቢትኮይን ምን እንደሆኑ ማየት ትችላላችሁ። እንደምታዩት ክሪፕቶ ክራከን ሃዝ ኤቭሪቲንግ ዩ ኒድ ቱ ባይ ሴል ኤንድ ትሬድ ክሪፕቶ ይላል። እዚህ ላይ መሸጥም መግዛትም ትችላላችሁ። ክሪፕቶን መገበያያ ማለት ነው። የክሪፕቶ ከረንሲ መገበያያ ነው ክራከን። እንደምታዩት እኛ እዚህ ምንም ልንሸጥ ወይም ደግሞ ልንገዛ አይደለም የመጣ ነው። አሁን በአሁን ሰዓት ቢትኮይን በ46000 ይሸጣል አንድ ቢትኮይን እና እንደምታዩት 46000 ይሸጣል። አሪፍ እንትን ላይ ነው ያለው፣ ኤክስቼንጅ ላይ ነው ያለው ማለት ነው። እና በጣም በውድ ነው የሚሸጠው አንድ ቢትኮይን። እና ዛሬኛ ልንገዛው ወይም ደግሞ ልንሻሻጥ አይደለም የመጣ ነው። እዚህ ፕሮሞት ልናደርግ ነው የመጣ ነው። ክራከን የክራከን ሰርቪስን ወይም ደግሞ ራሱ ክራከንን ፕሮሞት ልናደርግ ነው የመጣ ነው። ወደ ታች ስክሮል ዳውን ታረጉና ወደ መጨረሻው ትሄዱና እዚህ አባውት ፔጁ ላይ በዚህ አባውት ፔጁ ላይ ወደ ታች ትሄዱና አፊሊየትስ ምትላለች፣ እሷን አንዴ ክሊክ እናደርጋታለን። እሱን ስትነኩት ወደዚህ ፔጅ ወስዳችኋል። እንደምታዩት how can we help ይልና እዚያ ሰርች ማድረግ ትችላላችሁ። ያ ግን ስክሮል ዳውን ታረጉና እንደምታዩት the payout is 20% of the trading fee ይላል። አሁን አንድ ሰው እዚህ ላይ ፕሮሞት አድርጋችሁ ወደዚህ መጥቶ $1000 እዚህ ላይ ከሸጠ እናንተ $200 ታገኛላችሁ ማለት ነው። ምክንያቱም 20% ስለሆነ ለእናንተ የሚሰጣችሁ ታገኛላችሁ ማለት ነው። አሁን ይሄን ቪዲዮ በስነ ስርዓት ሙሉ ማየት አለባችሁ፣ አለበለዚያ ባን ልትደረጉ ትችላላችሁ፣ ወይም ደግሞ እንዳትጠቀሙ ይሄኛውን ክራከንን እንዳትጠቀሙ ልትከለከሉ ትችላላችሁ ማለት ነው። ስለዚህ በስነ ስርዓት ሙሉን ይሄን ቪዲዮ ተከታተሉት፣ ያ ነገር እንዳይፈጠር ማለት ነው። ባን ከተደረጋችሁ እንግዲህ ምንም መስራት አትችሉም ማለት ነው። ስለዚህ እዚህ ጋር ክሊክ ሄር ቱ ቢካም አን አፊሊየት ሚለውን አንዴ ክሊክ እናረጋታለን ማለት ነው። እሱ ስትነኩት ወደዚህ ፔጅ ወስዳችኋል። እንደምታዩት ዌልካም ቱ ክራከን አፊሊየት ፕሮግራም ይላል። እንዳልኳችሁ ባን እንዳትደረጉ አታሳልፉት፣ ቪዲዮን አታሳልፉ፣ ተመልከቱት። እዚህ ጋር እንደምታዩት ፉል ኔም ይላል። እዚህ ጋር ፈርስት ኔም እና ላስት ኔማችሁን ታስገባላችሁ። እዚህ ጋር ኢሜል ታስገቡና ድጋሚ ኢሜላችሁን ጽፋችሁ ኮንፈርም ታረጉታላችሁ። ከዛ ዩዘር ኔም ጽፋላችሁ፣ ፓስወርዱና ጽፉና ኮንፈርም ታረጉታላችሁ ድጋሚ። እዚህ ጋር ካምፓኒ ኔማችሁን ጽፋላችሁ ወይም ደግሞ የራሳችሁን ስም ጽፋላችሁ። ከዛ እዚህ ጋር ካምፓኒ ኔም የሚለው ላይ ዝም ብላችሁ የዩቲዩብ አካውንታችሁን ታስቀምጣላችሁ ማለት ነው። ወይም ደግሞ ዝም ብላችሁ ዩቲዩብ ቻናል ትከፍቱና ባዶ ምንም ማትለቁበት ዩቲዩብ ቻናል ትከፍቱና እዚህ ላይ ታስቀምጡታላችሁ ዩአርኤሉን። ከዛ ዩናይትድ ስቴትስ ትሉትና እዚህ ጋር ካንትሪ ላይ እንደምታዩት ሁሉም ሀገር እዚህ አክሰፕተብል ነው። ኢትዮጵያ ውስጥ ላላችሁም እዚህ ጋር እንደምታዩት ኢትዮጵያ ያለች እሷን መምረጥ ትችላላችሁ። ጅቡቲ ላላችሁ እንደምታዩት፣ ቻይና ላላችሁ የተለያዩ አውስትራሊያ፣ ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ካናዳ የተለያዩ ሀገሮች አሉ። እዚህ ውስጥ መርጣችሁ ታስገባላችሁ። ከዛ እዚህ ጋር ስትሪታችሁን አድሬሳችሁን ታስገባላችሁ። እዚህ ውስጥ ሲቲያችሁን ታስገቡና ዚፕ ኮዱን ታስገባላችሁ፣ ስቴቱን። ከዛ እዚህ ጋር ፎን ነምበራችሁን ታስገቡና ከረንሲ የሚለውን አትነኩትም። ከረንሲ የሚለው ዩኤስ ዶላር እንደሆነ ይቀጥላል። ታይም ዞን የሚለውንም አትንኩት። ከዛ እዚህ ጋር ፓርትነር ታይፕ የሚለው ትሄዱና እዚህ ጋር በደንብ ተመልከቱ። ስህተት ከሰራችሁ በተጨራሽ ባን ልትደረጉ ትችላላችሁና እዚህ ጋር የምታያቸው ኦፍላይን የምትለውና አዘር የምትለውና አለች አይደል? እነሱ በፍጹም እንዳትነኩ። ኦፍላይን የሚለውና አዘር የሚለውን በስተት እንዳትነኩ። ምክንያቱም ሁለቱን ከነካችሁ ባን ትደረጋላችሁ እና ደግሞ በቃ ለምን አገቡ ማለት ነው። ምንም እዚህ ጋር አፊሊየት ፕሮሞት አታረጉም፣ አይፈቅድላችሁም ማለት ነው። እና ከዚህ ዌብሳይት ትከለከላላችሁ እንዳትጠቀሙ ማለት ነው። እናንተ ማድረግ ያለባችሁ ምንድነው እዚህ ጋር ወይ ኢሜል ወይም ደግሞ እዚህ ጋር ሰብ አፊሊየት ኔትወርክ የምትለውን አንዴ ክሊክ ታረጉትና ከዛ ፕሮፐርቲ ታይፕ የሚለው ጋር ሄዳችሁ
ያ ሶሻል ኔትወርክ የምትለውን ክሊክ ታደርጉትና የቀደም ያልኳችሁን እዚህ የኮምፓኒ ኔም የሚለው ላይ የዩቲዩብ ቻናል ያስገባችሁትን ሊንክ እዚህ ጋም ዩቲዩብ ላይም ታስገቡታላችሁ ማለት ነው። ዩቲዩብ ላይ ታስገቡትና ከዛ በኋላ ወደ አግሪመንቱ ምናምን ማንበብ ከፈለጋችሁ እንደምታዩት አግሪመንቱ ምንድነው እንደ 20% ነው የሚሰጣችሁ ከሬቨኒው ላይ ከሚያገኘው ላይ 20% ነው የሚሰጣችሁ እና ደግሞ አካውንት ክሬት ስታደርጉ ደግሞ እንደምታዩት $0 ምንም አያስከፍላችሁ ክሬት ስታደርጉ እና ወደ ታች ታርጉና እዚህ ጋር ከፈለጋችሁ እንትናችሁን ተርማቸውን ማንበብ ትችላላችሁ። ከፈለጋችሁ ተርማቸውን ማንበብ ትችላላችሁ። ስክሮል ዳውን እያረጋችሁ ተርማቸውን ማንበብ ከፈለጋችሁ ማንበብ ትችላላችሁ። ከዛ በኋላ ሲጨርሱ እዚህ ጋር ወደ ታች ታርጉትና ሳይን አፕ እዚህ ጋር ሳይን አፕ ትሉታላችሁ። ሁሉንም እነዚህን ካስገባችሁ በኋላ ሁሉንም ከሞላችሁ በኋላ ሳይን አፕ ትሉታላችሁ። ከታች ላይ እነሱ የእናንተን ሳይን አፕ ብላችሁ ወደ እነሱ ይሄዳል። የእናንተን አክሰፕት ለማድረግ እናንተን ሰዓታት ሊፈጅባችሁ ይችላል ወይም ደግሞ ትንሽ 1-2 ቀናትም ሊፈጅባችሁ ይችላል የስራ ቀናት። እናንተ ጠብቃችሁ ልክ ሳይን አፕ ከሆነ በኋላ ገብታችሁ አፊሊየት ሊንክ ይሰጣችኋል። የራሱ የሆነ ፕሮሞት የምታደርጉት የራሳችሁ የሆነ አፊሊየት ሊንክ ይሰጣችኋል። እሱ ሊንክ በመጠቀም ፕሮሞት ታደርጋላችሁ ማለት ነው። ልክ ፕሮሞት ስታደርጉ ምንድነው ሰዎቹ ወደዚህ ዌብሳይት ሲመጡ ወደዚህ ዌብሳይት መጥተው አንድ ቢትኮይን አሁን ቢትኮይን ከሆነ ቢትኮይን እዚህ ላይ ቢሸጡ እና ደግሞ $1000 ቢያገኙ ሸጠው $1000 ቢያገኙ ለእናንተ ስንት ይሰጣችኋል ማለት ነው? ለእናንተ የ20%ቱን $200 ይሰጣችኋል ማለት ነው። ለእናንተ የ20%ቱን $200 ይሰጣችኋል። ምክንያቱም አፊሊየት ፕሮግራሙ እንደዛ ስለሆነ ማለት ነው። ህጉ እንደዛ ስለሆነ ለእናንተ 20% ይሰጣችኋል ማለት ነው። አሁን ጥያቄው ምንድነው ክሪፕቶ ከረንሲን የሚሸጥ ሰው ወይም ደግሞ የሚገዛ ሰው ከየት እናገኛለን ነው? ቀጥታ ወደ የምትሄዱት ወደ reddit.com ላይ ትሄዱና reddit ለማታውቁት ኮሚኒቲ ያለበት ነው። ብዙ አይነት ሰው ያለበት ነው። እንደምታዩት ብዙ አይነት ሰው ላይ ነው ኮሚኒቲ ላይ ያለው። እዚህ ላይ ገብታችሁ ሼር ማድረግ ምናምን ትችላላችሁ፣ መነጋገር ምናምን ትችላላችሁ። ሳይን አፕ ታረጋላችሁ። አካውንት ከሌላችሁ ሎጊን ካላችሁ ደግሞ ሎጊን ትሉትና ከዛ እዚህ ሰርች ባሩ ጋር ሄዳችሁ ምን ትሉታላችሁ? how to buy cryptocurrency ብላችሁ ሰርች ስታደርጉ እንደምታዩት የተለያዩ ኮሚኒቲዎችን አመጣዋል። እንደምታዩት እዚህ ጋር ክሪፕቶ ግራውንድ የሚለው 136 ሜምበር አለው። እዚህ ጋር ናይስ ሃሽ የሚለው 124000 ሜምበር አለው። እንደምታዩት ናይስ ሃሽ is the leading hub for mining and trading cryptocurrency ይላል። እንደምታዩት ናይስ ሃሽ ላይ ገብታችሁ ብዙ ሜምበር ስላለው እና ደግሞ ከክሪፕቶ ከረንሲ ጋር የሚገናኝ ስለሆነ እዚህ ጋር አካውንት ከከፈታችሁ በኋላ የሬዲት እዚህ ጋር ጆይን ብላችሁ ናይስ ሃሽ ላይ ገብታችሁ ሼር ማድረግ ነው። እናንተን እዚህ ጋር ክራኬን የሰጣችሁን አፊሊየት ሊንክ በመጠቀም እዚህ ጋር ገብታችሁ ናይስ ሃሽ ላይ ገብታችሁ ጆይን ብላችሁ ሼር ማድረግ ነው ማለት ነው። ወይም ደግሞ ሼር ሳታደርጉ እዚህ ጋር እንደምታዩት how to buy cryptocurrency on Binance ይላል። እዚህ ጋር ዝም ብላችሁ ኮሜንት ላይ ገብታችሁ ከ7 ቀን በፊት ነው እንደምታዩት ኮሜንት ላይ ገብታችሁ የእናንተን ሊንክ ማስቀመጥ ነው። ያ ሰው ይሄኛውን የለቀቀው ሰው ገብቶ ክራከን ላይ ገብቶ ከገዛ ወይም ደግሞ ከሸጠ እናንተ ስንት ይደርሳችኋል ማለት ነው? 20% ይደርሳችኋል ማለት ነው። 20% ያ ሰው ከገዛው ላይ 20% ይደርሳችኋል ማለት ነው። እንደምታዩት how to buy cryptocurrency ብዙ ሰው ነው how to buy cryptocurrency ብሎ የሚለቀው ማለት ነው። እንደምታዩት በጣም ብዙ ሰው ነው። ወይም ደግሞ ከነዚህ ጆይን ብላችሁ መጠቀም ትችላላችሁ ማለት ነው። ልክ እነዚህ እንደምታዩት እዚህ ጋር ዶግ ኮይን አለ። እናንተ ቢትኮይን መሆኑ ብቻ አይጠበቅም፣ ግሩፖቹ የቢትኮይን መሆኑ ብቻ አይጠበቅም። እዚህ ጋር ኢትሪየም አለ። እንደምታዩት እዚህ ጋር ዶግ ኮይን አለ። እዚህ ጋር ቤዚክ ክሪፕቶ የሚላለ እነዚህ ውስጥ አብዛኞቹ ውስጥ እየገባችሁ ሼር በማድረግ የሚሰጣችሁ ሊንክ አፊሊየት ሊንኩን ሼር በማድረግ መከፈል ትችላላችሁ ማለት ነው። እነሱ ከሚገዙት 20%ቱን ታገኛላችሁ ማለት ነው። እንዳልኳችሁ ልክ እነሱ $1000 ከሰሩ እናንተ $200 ታገኛላችሁ ማለት ነው። እነሱ በሰሩ ልክ ለእናንተ 20% ይሰጣችኋል ማለት ነው። እና የዛሬ ቪዲዮን ይመስላል። እንደተመቻችሁ እርግጠኛ ነኝ። እንዳልኳችሁ ክራክን ላይ ገብታችሁ ቢትኮይን ካላችሁ መሸጥና ትሬድ ማድረግ ትችላላችሁ። አፊሊየት ከሆነ የምትፈልጉት ይሄን ቪዲዮ ከመጀመሪያው አይታችሁ መመዝገብ ትችላላችሁ። እንዳልኳችሁ በፍጹም ያልኳችሁን ስህተት እንዳትሰሩ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደውል ምልክቱንም ተጫኑት አዲስ ቪዲዮ ስለቅ እንዲደርሳችሁ። በቀጣይ ቪዲዮ በቀጣይ ኦንላይን ብር አሰራር እስከምንገናኝ ቸር ሰንብቱ።